ሰላም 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 ውድ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እሺ፣ ዛሬ ደግሞ በሌላ ስራ ነው የመጣሁላችሁ። ምንድን ነው ይዤላችሁ የመጣሁት? ቪዲዮን ማለት ነው ወደ ኦዲዮ እንዴት መቀየር እንደምችሉ በስልካችሁ ምንም አፕሊኬሽን ሳትጠቀሙ በራሳችሁ ስልክ ቪዲዮን ወደ ኦዲዮ እንዴት መቀየር እንደምችሉ ነው። ቪዲዮን አጥፍታችሁ ወደ ኦዲዮ እንዴት መቀየር እንደምችሉ ነው በቀላሉ ማሳየች፣ ምንም ተጨማሪ አፕሊኬሽን ሳትጠቀሙ ማለት ነው። ይህም እንዴት ማድረግ እንደምችሉ አሳያችኋለሁ። ቀጥታ ማይ ፋይል ላይ እንገባለን። እዛ ፋይል ላይ ያላችሁን ቪዲዮ ተጠቅመን አሁን ለምሳሌ እኔ አንዱን ፋይል ላይ ያለውን ቪዲዮ አሳያችኋለሁ። እዚህ ገባው። ከዛ አንዱን ቪዲዮ አሁን መርጬ ላሳያችሁ። አሁን ይሄ ሁለተኛው ላይ ያለው ቪዲዮ ነው። ይህንን ወደ ኦዲዮ ቀይሬ ነው ማሳያችሁ። ለምሳሌ መጀመሪያ ከፍቼው ላሳያችሁ። ሰላም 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 ውድ ቻናል፣ ይኸው ቪዲዮ ነው፣ አይታችሁታል። ከዛ እንዴት ወደ ኦዲዮ መቀየር እንደምችሉ ነው ማሳያችሁ። እዚህ ጋ ወደ ኦዲዮ እንዴት መቀየር እንደምችሉ ነው ማሳያችሁ። እዚህ ጋ ጫን ብላችሁ ትይዙታላችሁ። ቪዲዮን ጫን ብላችሁ ትይዙታላችሁ። ከዛ እዚህ ጋ ከላይ ሶስት ነጠብጣብ ይታያችኋል። ሶስት ነጠብጣቧን አንድ ጊዜ እንነካታለን። ከዛ በመቀጠል ምንድን ነው ሪኔም የሚለውን ማለት ነው። ሪኔም ሁለተኛ ላይ ያለውን እሱን ክሊክ ካደረግን በኋላ እዚህ ጋር ምንድነው መጨረሻ ላይ የሚለው ኤምፒ ፎር ነው አይደለም የሚለው። እኛ ወደ ምን እናደርገው? ወደ ኦዲዮ እንዲቀይርልን ሶስት እናደርገዋለን። ከዛ ሪኔም የሚለውን ከዛ በመቀጠል ቼንጅ። አሁን ተቀየረ። እንደምታዩት ኦዲዮ ብቻ ነው አሁን ያደረገልን። ይኸው እዚህ ጋር አሁን ከፍቼ ያሰማችኋል። ሰላም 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 ውድ የቻናል ተከታታዮች፣ ያ አያችሁታ ነው ወደ ኦዲዮ ቀይረልን ማለት ነው። እንደዚህ በቀላሉ ምንም ሌላ ተጨማሪ አፕሊኬሽን ሳንጠቀም መልሰን ደግሞ ይህንን ወደ ነበረበትን ለመመለስ ምን ታደርጋላችሁ? እዚሁ ጋር ተመሳሳይ ፕሮሰስ ነው። ጫን ብላችሁ ትይዙታላችሁ። ከዛ በመቀጠል እዚህ ጋር ሶስት ነጠብጣቧን ክሊክ እናደርጋለን። ከዛ ሪኔም የሚለውን ክሊክ እናደርጋለን። ከዛ መልሰን እዚህ ጋር ኤምፒ ስሪ ነው አይደለ? እዚህ ጋር ፎር። ከዛ በመቀጠል ምንድነው ሪኔም የሚለውን ከዛ መልሰን ቼንጅ። ይኸው ወደ ነበረበት ምንም ሳይዙ ሳንቀንሰው 134 ሜጋባይት ነው፣ ምንም ሳይቀንስ ወደ ነበረበት መለስን ማለት ነው። እና እንደዚህ በቀላሉ ማለት ነው ምንም ሌላ ተጨማሪ አፕሊኬሽን ሳትጠቀሙ እንደዚህ ቪዲዮን ወደ ኦዲዮ መቀየር ትችላላችሁ። በጣም አሪፍ ነው፣ እኔ ተመችቶኛል። እንደዚህ በሚያስፈልጋችሁ ጊዜ ወሳኝ ነገር ወደዚህ እየቀየራችሁ ማድረግ ትችላላችሁ በቀላሉ። ቪዲዮን ከወደዳችሁት ላይክ አድርጉልኝ። ለሌሎች ይጠቅማል ብላችሁ ካሰባችሁ ሁላችሁም ሼር አድርጉልኝ። ለቻናል አዲስ የሆናችሁ ሰብስክራይብ እያደረጋችሁ በሌላ ስራ እስከምንገናኝ መልካም ጊዜ ይሆንላችሁ። ቻው።